ተደንቅ ያለው ፍየል እዚሁስ ገብቶ ቢወጣ ውሃ ነው ግን የፈላ ውሃ ነው እንግዲህ ከመሬት ውስጥ የሆነ ምንድነው የሚባለው ቮልካኖ ውሃ ነው እዛ ላይ ነኝ ያለሁት በጣም የሚገርም ነው እስቲ እጅግ በጣም የሚገርም ነው ይሄ የሚገርም ተፈጥሮ ነው ይሄ አፋር ውስጥ ነው የሚገኘው እንግዲህ ይሄን ሁሉ መንገድ ነው አቋርጠን በመኪና የመጣ ነው በኋላ በብርሃን ቴሌቪዥን እስክናቀርበው ድረስ አጭር ቪዲዮዎችን ልከላችኋለሁ ተናስልኝ ተመልካቾቻችን እንደምን ሰንብታችኋል እንግዲህ ባለፈው በተከታታይ በአፋር ጉዳይ ላይ የሚረዱትን ወገኖቻችንን ሳሳያችሁ ነበር ዛሬ ግን አንድ ለየት ያለ ፕሮግራም ይጀላችሁ ቀርበያለሁ እሱም በአፋር ውስጥ ያለው ተፈጥሮን በተመለከተ እንደው ትንሽ ላስጎበኛችሁ ሞክራለሁ በተለይ ሞቃት አካባቢ ስለሆነ ተፈጥሮን እንድትመለከቱ አጠር ያለ ፕሮግራም ይጀላችሁ ቀርበያለሁ ተመልካቾቻችን እንግዲህ ከኢክናስ ካናዳ ጋር ያደረኩትን ጉዞና በአጠቃላይ እርዳታውንም ማስመልክቶ ብዙ ቃለ መጠይቆችና ሌሎችም ቪዲዮ ፕሮግራሞች ስላሉ እሱን ይጀላችሁ ቀርበያለሁ ለዛሬው አፋርን በጥቂቱ ላስጎብኛችሁ ተከታተሉ አመሰግናለሁ ለጉ ወከኩ ማይት አመረ ይሄ ያ የቀረስኩ ይሄ እንግዲህ እንደምትመለከቱት የተፈጥሮ የሆነ ሳውና ነው እንግዲህ እዛ ብዙ ጊዜ ዋይምሲ ምናምን እዚህ ግን ያው ባዩ ምን ተሰማ ባክ እንዴ ካላል ነገር እኮ አይደለም አ ራራ አታዳድ ግን ነው ይግላል አንተ አላ ግዜ ይግላል አሪፍ ነው አዎ ይሄ በተለይ ወነ ገብቻለ
ስቲም እንዴ በስማም ይሄ ያውና እንግዲህ የተፈጠረ ስቲም ይሄ ማለት ነው። እኔ ኦሬዲ የአፋር ማህበር ልማት ማህበር ኦሬዲ እንደ አፋርነት ተቀብሎኛል ክልሌ ወደዚህ ሆኗል አሁን ሁሉ ነገር ምንም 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 ነገር የሚጣፍጥ አገር ህዝቡ ህዝቡ ሁሉ ነገር በጣም የሚገርም ተፈጥሮ ነው በእውነቱ ከሆነ ኮቪድ ከመጣ በኋላ እዛም ካናዳ ውስጥ ስቲም ማድረግ ተከልክሏል ምክንያቱም ጂሞች በሙሉ ዝግናቸው የስፖርት ቦታው ዝግናቸው ሳውና ጃኩዚ ዋይምሴ ነበር መስደው ሱሉ ዝግነው ግን እግዚአብሔር አፋር አመጣኝና ያው በተፈጥሮ እንግዲህ እንደምንመለከተው የኢትዮጵያ ቱሪዝም ኮሚሽን እዚህ አካባቢ ትልቅ ስራ መስራት እንዳለበት ነው የሚሰማኝ ምክንያቱም መንገዱ ፒስታ መንገድ ነው እኛ ከካናዳን የመጣ ነው ያፋር ወንድሞቻችን ተቀብለውናል ያፋር ልዩ ደግነታቸው ጥሩነታቸው በጣም ደስ የሚል ነው ግን በጣም ብዙ መሰራት ያለበት ቦታ ነው ይሄ ይሄ ኢ ካን ቢሊቭ ኢት እኔ እንደዚህ ተደስቻለሁ በጣም ነው ደስ የሚለው ከኋላ የምትመለከቱት ስቲም ነው የፈላ ውሃ ነው እንደውም ቀደም እንዳስረዱኝ ከሆነ ለምሳሌ አንድ የሆነ በግ ፍየል እዚህስ ብታይ ተጠብሶ ተቀቅሎ ነው የሚወጣው ነው ያሉት ኦፍ ኮርስ ይቀቀላል ውሃው ያንን ግን እንዴት አድርገን ነው የምንጠቀምበት ነው አመሰግናለሁ ብርሃኑ ነኝ ከብርሃን ቴሌቪዥን አፋር ምንድነው ቦታው ማን ነው ስምህ መጀመሪያ እዚህ ቦታ ስም አላለባት ነው አላለባት ነው አንተ ስም አለ የኔ ስም ሀይሰም አካሲም አሊ ባላሎ እዚህ የወረዳ ባህልና ቱሪዝም ቢሮ ማህበር ተወካይ ነኝ እና በዚህ የሚገኘው ሰፈሩ ከአላለባት ነው እንግዲህ ቀበሌ ጋይደር ነው ጎርሙዳ ይባላል ቀበሌ እና ዱብቴ ወረዳ እስር ነው ያለን ዱብቴ ወረዳ እና እንግዶች ሲመጣ እንረከባለን እኛ በጥሩ ሁኔታ እንረከባለን ሲመጡም እየተበከን ነው በጊዜም መተን እዚህ እየተበከን ነው ያለን ማለት እና እናመሰግናለን ነው አመሰግናለሁ ምክንያቱም ይወል ወንድሜ መንገድ አልተሰራም ይሄንን የመሰለ ተፈጥሮ አላችሁ ለኢትዮጵያ ቱሪዝም ኮሚሽን እንደው መታስተላልፈው መልእክት ምክንያቱም ይሄ የቱሪዝም ጉዳይ ነው ብዙ ሚሊዮን ዶላር የሚያመጣ ቦታ ነው ግን አልተጠቀምንበት ያው ይሄ ያለው ነው ባው ዝሮ ዝሮ ተዳጋ ያገር ብለናል ይሄ መንገድ እንዲሰራ ብዙ እክር ተደርጓል ያ ወረዳ ብዙ ጊዜ እኛ ናግረናል ንሰራለን ብለው እክል አለን አሁን ትንስ ተጀምሮ ነበር አይታችሁ ከሆነ መንገድ ላይ ያው እስከ ቻፋል ደረሱም እንጂ ትንስ ተጀምሯል እክሉ ንሰራለን የሚለው ነው ይሄ እንኳን ረጅም መንገድ ነው አጭር መንገድ ንሰራለን ብለን ፕሮግራሙ አለን ላኪን እኛ ምን ፈልገው ያው ፕሮግራሙ አለን ሳይሆን መንግስት ከተገኘ ያንን እንዲረዱ እዚህ ያለው ትክም ህዝብ በህረሰቡ እንዲጠቀም እንዲያደርጉልን ጥሩ ነው ለማለት ንታይካል አመሰግናለሁ እንግዲህ ተመልካቾቻችን እንደምትመለከቱት ነው አፋር ብዙ ተጎታለች በእውነት ተፈጥሮ ሳይሆን ብዙ ስላል ተሰራበት ችግሮች አሉ ብዙ መሰራት አለበት ግን በመንገዳችን ላይ የሰንዴ ማሳ ብዙ የህል ማሳ እንደውም አዋሽ ወንዝም እዚሁ አካባቢ ነው ጫዋሎ የፍየልና ገምል እንሰሳት ያው ጫው ጫው ነው እንት የሚተከሙ ማለት ያ ከተተ በኋላ አማት ሎርማን ነው መሆኑ አማት ላይ ነው የሚመጣው ይመጣል እንዴ ነው መጣው እዚህ ጋር ነው የሚቆሙት ይሄ ፍላት ላይ ነው ያው የሚወጣበት ወንጅ አሉ በዛው ላይ ነው የሚተተቱ እና ያው ሲጋ ሲያሩ ደግሞ የሚደረጉበት ቦታ አለ ከላይ የሚጠበስ ማለት አው ያው ድንጋ ላይ ነው የሚፈላው ድንጋ ማለት አሁን እናሳያለን አለ አይታችሁ ትሄዳላችሁ እና ያው ተከሙ ያው ሶ ደሞ እዚህ ማጥቶ ልክ እንደዚህ ሳምንት ተጠብቆ ስንት መዳንት እዚህ ያተገኘ ሰው ብዙ ነው ኮራበሲታ ደሞ ኦባ እንደዛ ስለሆነ ነው ቦታው ማለት ነው ቦታ ተቃሚ ቦታ ነው አልተጠቀምንም እንጂ ማለት ነው በጣም ነው የገረመኝ እኔ ይሄ ለኛ በተለይ ውጪ ለምንኖር ኢትዮጵያኖች ትልቅ እድል ነው ይገርማል ግን አመሰግናለሁ በርተተ
የአሁን የምትመለከቱት ያለንበት ቦታ አለሉበት ይባላል። ይህ ቦታ ወሃው ቀዝቀዛማ ነው ተፈጥሯዊ ነው እንድምትመለከቱት እዚህ ጋር በመስሉ እንድምትመለከቱት ከታች ከመሬት ታች የሚፈልቅ ነው እዚህ ጋር በስቲም መልኩም መጠቀም ይቻላል ከመሬት በታች ከግራውንድ የሚወጣ ነው እህታችንም እንድምትመለከቷት በመጣጣ ላይ ነው ያለችው ስለዚህ ይሄ ተፈጥሯዊ ነው እንጂ ሰው ሰራሽ እንዳልሆነ የሚያመለክተው ነገር ነው አሁን የምንገኘው አላለውበት የተፈጥሮ ፍልውሃ ነው በጣም ደስ የሚል ስቲም አለው ለጤና ጠቃሚ ነው ለእንስሳትም መድኃኒትነት ጣምጥሩ አሁን ያለ ነው አላለውበት ነው ይሄኛው ስቲም ወይም ከመሬት የሚወጣው ንፋስ እዛ ቀደም ምስል ካየነው ትንሽ ለየት ይላል እንደምነግሩን ከሆነ ወንድማችን እዚህ የሚሰራው ይሄኛው ስቲም ፍየሊቷ ከነቆዳ ቢትገባ እዚህ ውስጥ አሮስቶ ሆኖ ምን ይመስለ ጮም ማይፈልግ ስጋ ይወጣል እና ይሄን ደጋግመን የሞከርነው ያረጋገጥነው ነገር ነው ብሏል እዛ ጋር ይታይ ከሆነ ብርሃነ ወደ ላይ ወደ ማውንቴን አካባቢ ያለው እሱ እሱም ዲዛይን ነው እንደተመሳሳይ አይነት ሙቀት እንዳለው ነው ምናልባት አንዳንድ ጊዜ የተከተፈ ስጋውን ፍየልቷን አርዶት ከታትፎ ስጋ እዛ ጋር ቀጥታ ለመብላት እንደሚያገለግል ነው የሚነግሩን እንግዲህ የተፈጠረው ጸጋ ነው ብዙ ስራ ይተበቃል እዚህ አካባቢ የአፋር ክልል መንግስት አም ሹር ብዙ ስራዎች በዚህ ዙሪያ ያቀደ እንደሆነ እናምናለን እናቃለን የቱሪዝም ቢሮ በስፋ ያለ ተለቅ ያለ ፕላኖች አቅዶ ከውጭም ከሀገር ውስጥም ከሀገር ውጭም ላሉ ሰዎች ጋር ብዙ ስራዎች እየሰራ ነው ይሄን ለማሻሻል ይሄን ቦታ ለመለወጥ እና እንደምታዩት እንግዲህ ተአምር ነው የምናየው ይሄ ኦፕን ስቲም ነው you don't pay for you don't ምንም አትከፍልም እዚህ ጋር እስቲ ነው ይሄው 1 ሚኒት ቁም ያለው ላበላብኝ ያለው በነፃ ስቲም ነው በነፃ በተዘገም ብር አትከፍልም ኦኬ ልብስን አታወልቅም ፓንቲን አታወልቅም you know it's a perfect okay this is the best place to come and to visit I'm sure Berhan TV will make this promotion we'll see you thank you very much from the Alalobad ስለዚህ አሁን ምንድነው የምናደርገው መሐመድ አንድ ባንድ አልብሳቸው start from the እሺ እኔ በራሴ ስም አይ ነው ሁላችሁም በራሳችሁ ስም ታመሰግናላችሁ አቶ ኖረዲንና አቶ ካመል አቶ መሐመድ እና ሌሎችም እዚህ ያሉ የአፋር ዴቨሎፕመንት አሶሲኤሽን ሜምበሮች በጣም ነው እናመሰግናችሁ ከመጀመሪያውም ጀምሮ ያሳያችሁን ፕሮፌሽናሊዝም እኛም ሳንኖር የርዳታውን እንዴት እንዳቀነባበራችሁ አይተን ነው ሁለተኛም ጊዜ you know ወደ እናንተ ልባችን በጣም የተሳበው አሁንም መተን ያየነው ነገር በጣም appreciate እናደርጋለን ከዛ በላይ ነው እና በዛ ላይ ደግሞ እንደው ባሳያችሁን ወነቱን ለመናገር የወንድምና የህት የፍቅር ካልቸራሊ በጣም እንደው በግልጽ የሆነ ነገር እና ስላደረጋችሁልን እናመሰግናለን ይሄውና የአፋርን ቅርጽ እንይዘን እንደዳለን we cherish it ወንም ስለመናገር እኔም ሱሬን ቀይሬ I'll go up to the series that I guarantee you እና በጣም እናመሰግናለን ከልቤ አመሰግናለሁ በጣም ደስ ብሎኛል እግዚአብሔር ይመስገን በጣም እናመሰግናለን የአፋር ዲቨሎፕመንት አሶሲኤሽን ስላደረጋችሁልን ወንድማዊና ህታዊ መስተንግዶ በጣም በጣም እናመሰግናለን ልክ ቤታችን የገባን ያህል ነው የቆጠርነው አፋር ቤታችን ነው አገራችን ነው
ወደፊትም ልጆቻችንንም ይዘን እንመጣለን እናሳያለን አገራቸውም እንደሚመስል እና በጣም ነው ደስ ያለን እግዚአብሔር ይስጥልን ደሞ ይሄንን ሁሉ ነገር መስተንግዶ ስላደረጋችሁ ያፋር ባህላዊ ልብስም ገስታችሁ አስባችሁ እንደዚህኛ በጣም ነው እኔ ሰርፕራይዝ ነው የሆንኩት በጣም ነው የተደነኩት እግዚአብሔር ይስጥልን ደሞ ልብሱም አምሮብናል በጣም ቆንጆ ነው ደስ ብሎናል እግዚአብሔር ይስጥልን የበለጠ ደሞ ጥሩ ስራ ለወንድሞቻችን ለእህቶቻችን ለተፈናቀሉት ጥሩ ኑሮ እንዲኖሩ መደበኛ ኑሮ እንዲኖሩ እዛ ያለውን እኛ ሞራል አግኝተን አስተባብረን ወገኖቻችን ቤት እንዲኖራቸው ትምርት ቤት እንዲኖራቸው ውሃ እንዲኖራቸው ትልቅ ስራ እንሰራለን በየያስባለ ወደፊት እግዚአብሔር ይስጥልን እግዚአብሔር ያክብርልን ሌላ ጊዜም ደሞ ሌሎችም እየመጡ እናንተ እንዲጎበኙ እንቀሰቀሳለን ማለት ነው እግዚአብሔር ይስጥልን እግዚአብሔር ያክብርልን እኔ የምጨምርበታለሁ እግዚአብሔር ይባርካችሁ እግዚአብሔር ይስጣችሁ የምታስቡትን ሁሉ እግዚአብሔር ያከናውንላችሁ ያደረጋችሁልን በጣም ትልቅ ነገር ነው እስከ መቼ ማረሳው ምኔ ከሚሞሪው ከኛ ጋር ነው የሚሆነው ከኔ ጋር ነው የሚሆነው መስተንግዶ በጣም የተለየ ነው ያሳያችሁን ቦታን በጣም የሚደነቅ ነው አሁንም ደግሞ ይሄንን የባህላዊ ልብስ አለበሳችሁን እግዚአብሔር በመታስቡት ነገር ሁሉ ከእናንተ ጋር ይሁን በጣም እናመሰግናለን ወደፊትም እንግዲህ ሐሳባችን መተን እዚ ምን ይታወቃል ኢንቨስት ለማድረግ ሐሳብ አለን በጣም ስለወደድ ነው ማለት ነው ይሄን ያህል እናመሰግናለን እግዚአብሔር ይስጥልን እኔም ያው እንደነሱ በጣም እናመሰግናለን እውነት ለመናገር ካፋር ይሄድን ሳይሆን አፋርን ይዘን እንሄደው አፋርን ይዘን ነው የምንሄደው እኔ በእውነቴ በጣም ተሽቶነና ብዙ ቦታ መስተንግዶ አለ እንደናንተ ግን መሰጠትን ላይክ what you get is what you give ላይክ የተሰጣችሁን አመስግናችሁ ልክ እንደዚህ አይነት ስታደርጉን ደግሞ ለሌላም ራሱ አፕሪሼት ይሰባልና ላደረጋችሁልን መስተንግዶ ሁሉ ነገር ከሚገባ በላይ እኛ አልጠበቅንም እናመሰግናለን ያደረግነው ትንሽ ቢመስልም ወደፊት ገመው የበለጠ ለማድረግ እንትልንላለን እግዚአብሔር ያክብራችሁ በስራ እንገናኝ እንኳን እኛ ግመሎቻችን ባንዲራችን ሲያርስ የሚለው ነገር ዝም ብሎ እየሰማን ነው እናደርጋለን አዎና ሁሉ ጊዜ ያን እየሰማን እናደርጋለንና በትክክል በተግባር ያሳያችሁት ብቻ ሳይሆን በባህል ደረጃ ያሳያችሁት ነገር በመሆኑ አንድ የምስክርነት ነገር ነው ሁለተኛ እኔ በግሌ ካደኩበት ባህል ጋር የሚመሳሰል አነጋገራችሁ ስታይላችሁ አለባበሳችሁ ብዙ ነገር የሚመሳሰል ለምሳሌ ወደ ኋላ ወስዶ ነው ትከተኛ ጋር ሶማሌዎች አሉ አረቦች አደረዎች ኦሮሞዎች ሙስሊሞች ቅልቅል የሚኖርበት ቦታ ነው አድርጌና የዛ አይነት ነገር መንፈስ ውስጥ ስለከተኝ ሪላክስ አድርጌ እንዳልፈው ነው ያደረገኝና ይሄ ጊዜ በጣም ትልቅ ነገር ነው ከዚህ ከ ቢዝነስ የሚመስለው የመረዳዳቱ ነገር እንዳለ ሆኖ በወንድምነት ግን ያደረጋችሁት ነገር የመግባባቱ ነገር የምናደርገው ነገር መደጋገፉ ወገኖቻችን ከመደጋገፍ አልፎ ቤተሰባዊነት ላይ የሚፈጥር ስለሆነ ይሄ ትልቅ ነገር ነውና መስክርነትን ለመስጠት እንችላለን ወደፊትም ከዚህ በለጥ እንደምንገናኝ አውሽ እንደም ከናንተም በላይ ቤተሰቦቻችን ሁሉ አይተን አውቀን ተዋውቀን ብንሄድ የዘና ያለ ነው የሚሰማንና ያደረጋችሁት ነገር እናመሰግናለን በጣም ደስ ብሎናል አመሰግናለሁ እንግዲህ ተመልካቾቻችን አሁን የምንገኘው አፋር ነው ያፋርን ልብስ ለብሰናል ኑረዲና መሐመድን ከሁለት ቀን ተቀብላችሁ ስላስተናገዳችሁን በብርሃን ቴሌቪዥን ተመልካቾች ስም ከልብ አመሰግናለሁ ካናዳ ያላችሁ ኢትዮጵያኖች የአፋር መስተንግዶና ፍቅርን በጣም ከመጠብቁት በላይ ነው በተለይ ደግሞ የአፋር ተፈጥሮ ሁኔታ በጣም የሚገርም ነው ዛሬ ሳውና ወስደናል ዛሬ ተዝናንተናል እንግዲህ በቴሌቪዥን በይበልጥ ፕሮግራሙን ይጀላችሁ ቀርባለሁ በድጋሚ ላደረጋችሁልን መስተንግዶ ለሰጣችሁን ፍቅር ለሰጣችሁን በተለይ ለሰጣችሁን ኢትዮጵያዊነት ከልብ ነው ማመሰግነው እኔ ብርሃኑ ነኝ ከብርሃን ቴሌቪዥን መልካም ቆይታ መልካም ጊዜ ሁላችሁንም አመሰግናለሁ በድጋሚ እግዚአብሔር በሰላም ያገናኝ አይታችሁታል ቀላል ነገር አይደለም እዚህ መታችሁ ለኛ እናንተ ከመታመሰግኑት በላይ ነው እኛ እናመሰግነው ትርጉሙም ምንድነው ገንዘብ ልካችሁ ለተጎዱ ህብረተሰቦች ትናንትና ባይናችሁ ያያችሁ ህብረተሰቦች ምን ያህል ሴቶች ህፃናት ፀሐይ ላይ ቆመው መጠለያ ሌላቸው ህብረተሰብ ጋር እዛው እነሱ ጋር ውላችሁ የላካችሁትን ህል ራሳችሁ አስረክባችሁ በመጣታችሁ እኔ አንደኛ በጣም ማመስገን ፈልጋለሁ መላኩ ሳይሆን ሶሊዳሪቲውን እዚህ ድረስ መጣችሁ ይሄን ስለያያችሁ ከዛ በተረፈ እንደተነጋገርነው ብዙ አብረን እንሰራለን ብለን እንገምታለን ከፈጣሪ ፍቃድ ጋር ይሄ ለኛ እዚህ ያረግንላችሁ ነገር ይሄ ግዴታችንም ነው ምክንያቱም እንድነው ስለ አፋር ሰው ማወቅ አለበት አፋርን አሁን ብዙ ሰው አላወቀም ነበር
እኛ ዛሬ አሁን እናንተ ዛሬ መጣችሁ እኔ አይዊሽ ብዙ ቀን በኖራችሁ ሌላ ቦታዎች ባሳያችሁ ዛሬ ኦፕን ሆነ ስዊም ነው ሳውና ነው ሲስቶስ ላይ ያላችሁት ኦፕን ሆነ ቤት ክራይ የለ ልብስ ማውለቅ የለም ገንዘብ መክፈል የለም ዛይ ላይ ሰማይ ከፈጣሪ መጥቶ ሻው ያርጋል ያው እንግዲህ ወላ ሻውር ሲስቶስሩ ታያላችሁት ምን ያህል ቆሻሻን ምረግፍ እና እኛ ኤክስትሪምሊ በጣም ነው ደስ ያለን ደሞ ጸባያችሁ ደስ ብሎናል ባይ ዘ ወይ ይሄ አንዳንድ ጊዜ የሚመጡ ሰዎች እዚህ ጋር እዛ ገምል ነገር የለም ገደልም እኛ ጋር ወጣችኋል ጉድጋርም እኔ አይ ዋዝ ሃፒ ቢኮዝ እኔ ኖርማሊ እንደናንተ ውጭ የኖርኩ ሰው ነኝ ግን ወክ ማድረግ ወዳለሁ እዛ ጋር ወክስ እናረግ እንደ አንዳንዱ በተለይ ብሬ ምን ያህል ሊያርግ ይችላል ከነ ካሜራው ከነ ምናምን ስል ቀድሞ ነበር ሄዶና አይ ዋዝ ሪሊ ላይክ ዳት ዌይ ዩ ኖ ማየትም መፈልግን ኮሚኒቲ ጋር መመሳሰልን በጣም ደስ የሚል ነገር ነው ሁላችሁንም ሪላ ለማመስገን ፈልጋለሁ እንግዲህ የብርሃን ቴሌቪዥን በዚያ ጋጣሚ ኤክስትሪምሊ ማመስገን ፈልጋለሁ ምክንያቱም ብዙ ዶክመንቶች እኔ ያላል የሌለኝ ካሜራ ፎቶዎች ትናንትና ሼር አድርገናል ቪዲዮዎች ኤክስፔክት አረጋለሁ ብዙ ስለዚህ ይሄ ማለት ምንድነው ለኛ እንደ አፋርም አፋር ሌላ ቦታ ላይ እንድትዋወቅ ስለምታረግ እርግጠኛ ነኝ ብዙ መልክቶች አሁን ምታወራውን ዝምናወራውን እዚያ ይሆን ፀሐይ ላይ ያገኘሁትም ሁሉ በሚዲያ ታገኛለህ ሊንኩን ትልክልናለህ የአፋር ክልልን ዳይሬክትሊ ያስተዋውቅ ነው ማለት ነው ይሄን መልክት ደሞኛ ለቱሪዝም ቢሮም ለመከለል መንግስትም እናስተላልፋለን ብርሃን ቴሌቪዥን እጅግ በጣም በዚህ አጋጣሚ ማመስገን ፈልጋለሁ እዝጋብሔር መላህም መንገዳችሁን በጣም ያሳምር አዲስ አበባ የምትሄዱ ወደ ደሴ የምትሄዱ መኪና አለ በጣም አመሰግናለሁ ታንክ ዩ ቨሪ ማች እዚህ ደስ